ሰላም ሰላም ውድ ሳይቱ ቤተሰቦች እንዴት ናቸው የተለያዩ መረጃዎችን ይዘን ወደ እናንተ ተመትናል ብዙ መሬት በመንግስት ተቋማት እየተነጠቀ ነው ተብሏል ዝርዝር መረጃዎችን ነግራቸዋለሁ በክረምት የቤት ዋጋ እንደዚሁ እንደሚለወጥ መረጃዎች ወጥተዋል መንግስት ድሮንን ለንግድ እየተጠቀምኩበት ነው እያዋልኩ ነው ብሏል እሱንም ዝርዝር መረጃ ነግራቸዋለሁ የመኪና ቀረጥ አዋጅም ወጥቷል አንድ በአንድ ያለን ከፋና ከዚያ ካፒታል ከንግድና ቀጥናዊ ትስር ሚስቴር ሪፖርተርንም ተጠቅመን የውስጥና ነባር መረጃዎችንም አንድ ላይ አድርገን ወደ እናንተ የመጣ ነው ቢዝነስ ቪዛ ጉዞ የተለያዩ የዓለም አቀፍ ጉዳዮች ላይ ነው የምንሰራው ቤተሰብ ያለናችሁ ቤተሰብ እንድትሆኑ በትህትና እንጠይቃለን ሰብስክራይብ በማድረግ ተቀላቀሉን ዝርዝር መረጃዎችን ደግሞ አንድ ማንድ እንንገራችሁ አዲስ የመኪና እንግዲህ ረቂቅ አዋጅ መውጣቱን ነው የሰማ ነው ይህ አዋጅ ሰድቅ ከ210 ዓመታት በፊት በ1994 ዓ ም የወጣውን እና በ201 ዓ እንዲሁም በ2011 ዓ ም ማሻሻያዎች የተደረጉበትን አዋጅ ምሽር ነው የተገለጸው ረቂቁ ካካተታቸው ማሻሻያዎች መካከል ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት አንዱ ነው በዚህም ለፋይናንስ ስርዓት ተሰጥቶ የነበረው ከታክስ ነፃ የመሆን መብት ተቋሙን ሳይሆን የአገልግሎቱን ባህሪ እንዲመለከት በማድረግ ብድር ከመስጠት ከመሰብሰብ ከተቀማጭ ገንዘብ ከአክሲዮን ከቦንድ ከሌሎችም የዋስትና ሰነዶች ከመገበያየት የኢንቨስትመንት ፈንድ ከማስዳደር እና የጡረታ ፈንድ ከማቋቋም ጋር የተያያዙ አገልግሎቶች ብቻ ከታክሱ ነፃ እንደሚሆኑ ደንግጓል ከዚህ ውጭ የፋይናንስ ተቋማት በተወሰነ ክፍያ ኮሚሽንና አገልግሎት ክፍያ የሚሰጧቸው አገልግሎቶች ከታክሱ ነፃ ከተደረጉት መካከል እንዳይካተቱ መደረጋቸውም ተገልጿል ለዚህ ማሻሻያ በምክንያትነት የቀረበው አብዛኛዎቹ አገልግሎቶች ከታክስ ነፃ የመሆን መብት ከተሰጠበት ዓላማ ጋር የማይገናኙ በመሆናቸው ለይቶ መዘርዘርና ከዚያ ውጭ ያሉትን ደግሞ ታክስ እንዲከፈልባቸው ማድረግ ተገቢ በመሆኑ ነው ሲል ተገልጿል ማለት ነው በተጨማሪም ባለሶስት እግር ተሽከርካሪን ሳይጨምር ከስምንት መቀመጫ በታች ያላቸው ተሽከርካሪዎች ተጨማሪ እሴት ታክስ እንደሚከፍሉ የተደነገገ ሲሆን ከህዝብ ትራንስፖርት አገልግሎት ውጭ ድጋፍ ማድረግ ተገቢ አለመሆኑም ተገልጿል ከህዝብ ትራንስፖርት ውጭ ለሌሎች ትራንስፖርት አገልግሎቶች እንዲ ድጋፍ ማድረግ ተገቢ ባለመሆኑ ለትራንስፖርት አገልግሎት የተሰጠው ከታክሱ ነፃ የመሆኑ ባለመብት እንግዲህ ባለሶስት እግርን ሳይጨምር ከስምንት መቀመጫ በታች ያላቸውን ሌሎች ተሽከርካሪዎች እንዳይመለከት ተደርጓል አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች ውጪ ለመቀነስ በማ ስብ እንግዲህ ከታክሱ ነጻ ተደርገው የነበሩ የኤሌክትሪክና የውሃ አቅርቦት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰን በታች የኤሌክትሪክና የውሃ ፍጆታ ተጨማሪ ስቴት ታክስ እንዲከፍሉ በርግጉ ተገልጿል ማለት ነው ከዚህ በታች ያሉት ይግቡ ከዚህ በታች ደግሞ ያሉት አይግቡ የሚለው ታይቶ የሚወሰን መሆኑ የተገለጸው ሌላው ደግሞ ዛሬ ይዘን ወደ እናንተ የመጣ ነው የተለያዩ መረጃዎች እንደዚሁ መውጣታቸውን ቀጥሏል በተለይ ደግሞ በዋነኝነት ከካፒታል የወሰድነው ነው መረጃ እንደሚያሳየው ከሆነ የተለያዩ ቦታዎች እንደዚሁ እየተነጠቁ ይገኛሉ እነዚህ ነጠቃዎች እንግዲህ እየተካሄዱ ያሉት በመንግስት ተቋማት መሆኑን የተገለጸው እነዚህ የሚነጠቁ መሬቶች እንግዲህ በዋነኝነት የኢትዮጵያ ግብርና ምርምር ኢንስቲትዩት በከተማዎች አካባቢ የሚገኘው የምርምር ማዕከላቱ ያረፈበት መሬት ናቸው እንግዲህ እየተነጠቁ መሆኑን የገለጸው የኢንስቲቱቱ ዋና ዳይሬክተር ፌቶ ኢስሞ ለግብርና ጉዳዮች ቋሚ ኮሚቴ እንደተናገሩት በተለያዩ ከተማዎች የሚገኙ የምርምር ማዕከላት በከተማ አስተዳደሮቹ እንዲነጠቁና አካባቢው እንዲወጡ እየተደረገ መሆኑም ተገልጿል በኦሮሚያ ክልል የሚገኘው የምርምር ጣቢያ ከሰላሳ ዓመታት በላይ የተጠቀምንበት መሬት ካለፈው ዓመት ጀምሮ የከተማ አስተዳደሩ ለሌላ አካል ሰጥተናል በሚል በሰራተኞቹ ላይ ጫና በማሳደር ከቦታው እንዲሄዱ ተደርገናል ብሏል የሚሉት እንግዲህ ዋና ዳይሬክተሩ ነገር ግን ይህን ለመፍታት ውይይት ያደረግን ቢሆንም ምላሽ አላገኘንም ብሏል ዋና ዳይሬክተሩ ፌቶ ኢስሞ እንዳሉት በአማራ ክልል በሶስት የተለያዩ ቦታዎች ላይም የምርምር ጣቢያው የሚገኝበት ከተማ እየፈረሰ በመሆኑ እንደዚሁም ለቀው እንዲወጡም እንደተገደዱ ገልጿል ቦታው ካለፈው አመት ጀምሮ ለኢንቨስተር ተሰጥቶ እኛ በላዩ ላይ ያለን ንብረት በአጠቃላይ አፍርሶ ወደ ስራ ገብቷል ነገር ግን ይህ ሁሉ የሆነው ህጋዊ ካርታና ፕላን ያላቸው መሆናቸው እየታወቀ መሆኑን ተገልጿል ዋና ዳይሬክተሩ ጨምረው እንግዲህ እንደገለጹት ከሆነ ጉዳዩ እንደገና ለመስማማት ድርድር እያደረጉ መሆኑን አስታውቋል ኢትዮጵያ ግብርና ምርምር ከአፍሪካ ጥንታዊ እና ትልቁ የግብርና ምርምር ስርዓት አንዱ እንደሆነ ይገለጻል የኢትዮጵያ ግብርና ምርምር ስርዓት ከተጀመረበት እንደ አውሮፓን አቆጣጠር ከ19 አርባዎቹ መጨረሻ አንስቶ በአምቦና ጅማ የግብርናና ቴክኒክ ትምህርት ቤቶች መቋቋሙን ተከትሎ በተለያዩ ደረጃዎች የተሻሻለ መምጣቱም መረጃዎች ያመላክታሉ ኢንስቲቱቱ አሁን ላይ አምቦ ደብረዘይት ባኮ አሶሳ ሚዛን ጨምሮ ወደ 17 ገደማ የሚሆኑ የምርምር ማዕከላት እንዳሉት ነው የተገለጸው ከዚህ ጋር ተያይዘው እንግዲህ ሌሎች መረጃዎች እንደዚህ የሚወጡ ከሆነ እየመጣን ነግራቸዋለን ሌላው ደግሞ የኮሪደር ልማቱ በክረምት ያልቃል ተብሏል ከዚህም ጋር ተያይዘው እንግዲህ አሁን ላይ የቤት ዋጋ ዝም ብሎ በተወሰነ መልኩ እየጨመረ ያለበት ሁኔታ ነው ያለው ያን ያክል ከዚህ በፊት ካለው ጋር ሲነጻጸር ጨመረ የሚባልም አይነት አይደለም ከቦሌ መገናኛ ሲምሲ የኮሪደር ልማት ኒውስ ኮሚቴ አስተባባሪ ኤፍሬም ግዛው እንዲሁም ዶክተር ናቸው እና የመገናኛ ሲምሲ ፕሮጀክት አስተባባሪ ከማል ጀማል በወክላቸው የኮሪደር ልማቱ የስራ እድል ብቻ ሳይሆን የስራ ባህልና አሳሰብንም እንደዚሁ እየቀየረ ይገኛል እስከ ክረምት እናከናወናለን እንጨርሳለን ብሏል ከዚህ ጋር ተያይዘው እንግዲህ ፕሮጀክቱን በክረምት ሳይገባ ለማገባደድ ይቻል ዘንድ እየሰሩ መሆናቸውን የከተማ አስተዳደሩም እንደዚሁ ጨምሮ አስታውቋል ይሁንና በዚህ ወቅት የሚያልቅ ከሆነ በቀጣይ እንግዲህ እንደዚሁ በቤቶች ዋጋ ሊጨምር ይችላል የሚል መላምት በተለያዩ ኢኮኖሚስቶች እየወጡ ይገኛሉ የሚሆነበት ደግሞ ምክንያት በዋነኝነት አሁን ላይ ሰዎች ቤት ለመግዛት በቀጣይ ይፈርስብናል አይፈርስብንም የሚለው ከፍተኛ የሆነ ስጋት ኖሮባቸው ነው በቀጣይ ግን መንግስት ጨርሻ አለው ከዚህ በኋላ ላፈርስም ካለ ሰዎች የመግዛት ፍላጎታቸው ሊጨምር ይችላል በሚል ነው እንግዲህ በቀጣይ እነዚህ ጉዳዮች ላይ ሰዎች ትኩረት አድርገው የቤት ዋጋ ላይ ምናልባትም ጭማሪ ሊያሳድር ይችላል በክረምት አካባቢ ተብሎ አሁን ላይ መረጃዎች እየወጡ የሚገኙት ሌላው ደግሞ መንግስት የተለያዩ አሰራሮችን እያደረግኩ ነው ብሏል በተለይ ደግሞ በዋን በነፃ ንግድ ቀጠና የሚነግዱ አባል ሀገራት የሚያቀርቡ ትምህርት በራሳቸው የተመረተ መሆን አለበት ተብሎ በቅርብ እንግዲህ የአፍሪካ ነፃ የቀጠና የንግድ ቀጠና ትስርን በተመለከተ መረጃዎች ሲወጡ ቆይተዋል ከዚህ ጋር ተያይዘው እንግዲህ መንግስት የተለያዩ እርምጃዎችን እየወሰድኩኝ ነው ብሏል በተለይ ድንበር አካባቢ ላይ እነዚህ ስራዎች በደም እንዲሳለጡ ለማስቻል የድሮን አገልግሎትን የተጠቀመ እንደሆነ ገልጸዋል ድሮን እንግዲህ የተለያዩ ፍተሻዎችን እንዲያግዙ ነው የተለያዩ ኤሌክትሮኒክ ሲስተሞችንም እንደዚሁ አንድ ላይ እንዲያስተጋብሩ በሚል ነው እንግዲህ የድንበር አስተዳደር እና የካርጎ ፍተሻንም ጨምሮ ኤሌክትሪክ የማድረግ እንዲሁም የተለያዩ በድሮን የታገዙ የክትትል ስርዓቶችን እየዘረጋ መሆኑን የገለጸው ማለት ነው በቀጣይ ድሮኖችንም እንደዚሁ ለተለያዩ አገልግሎቶች እንደሚያውል ከዚህ በፊት የጉምሩክ ኮሚሽን መግለጹ የሚታወቅ ነው በቀጣይ ደግሞ ከዚህ ጋር ተያይዞ አንዳንድ መረጃዎች ይወጣሉ ተብሎ ይጠበቃል በዋናይነት እንግዲህ ድንበር ላይ ያለው የኮንትሮባንድ ሆነ ሁኔታ አሁን ላይ በጣም በከፍተኛ ሁኔታ እያደገ መምጣቱ እንዲሁም ደግሞ አገር ቤት ያለውን ኢኮኖሚ በተለይ ደግሞ ከብረት ጋር ከሌሎችም ንግዶች ጋር ተያይዞ እየጎዳ መሆኑን እንዲሁም ደግሞ በድንበር ብቻ ሳይሆን በቀጥታ የሚገቡ እቃዎች የጨመሩ መሆናቸውን የኢትዮጵያ የብረታ ብረት አምራቾች ማህበር እንደዚሁ በፊት ያወጣው መረጃ ጠቅሰን መዘገባቸው የሚታወቅ ነው በቀጣይ ደግሞ ከዚ ጋር ተያይዞ የሚወጡ ሌሎች መረጃዎች ካሉ የመጣን የምንነግራቸው ይሆናል ኢትዮጵያ እንግዲህ የተለያዩ መረጃዎችን አሁንም እያወጣች ትገኛለች በዋነኝነት አሁን ላይ መንግስት ብዙ ዶላር አገኘው እያለ ይገኛል ይህም እንግዲህ አገሪቷ ከውጭ ንግድ ከ25 ቢሊየን በላይ የአሜሪካን ዶላር ገቢ ማግኘቷን እየገለጸ ባለበት ሁኔታ ነው የንግድና ቀጥናዊ ስር ሚኒስቴር እንደገለጸው በበጀት ዓመቱ ዘጠኝ ወራት ከውጭ ንግድ ከ25 ቢሊየን በላይ የአሜሪካን ዶላር ገቢ ማግኘት እንደተቻለ የገለጸው ሚኒስትሩ እንግዲህ እንደገለው በዘጠኝ ወሩ ስ ቢሊየን የአሜሪካን ዶላር ለማግኘት ታቅዶ 25 አንዳንድ ቢሊዮን ዶላር ወይም ደግሞ 7 በመቶ ገቢ ማግኘቱን ገልጿል ከተገኘው ገቢ የግብርና ብቶች 7356 ማኒፋክቸሪንግ ዘርፍ ደግሞ 5154 ማድን ዘርፍ 6653 እንዲሁም ኤሌክትሪክና ሌሎች ምርቶች 725 እንዲሁም ሌሎችም እንዳሉበት ነው የተገለጸው የንግድና ቀጥናዊ ሚኒስቴር ክትትል የሚያደርግባቸው የቅባት